መራቅህን አልወድም፣ ሜድክን አላምንም። መራቅህን አልወድም፣ ሜድክን አላምንም። አይጨነቅ ልቤ መጓዝህ ለምኔ። ከኢትዮጵያ የወጣሁት የሚገርመው ነገር በ1986 ዓ ም እንደ ኢትዮጵያ አቆጣጠር አላይን የምትባል ሀገር ነው የወጣሁት። አቡዳቢ ለረጅም ጊዜ ስሰራ ነው እንግዲህ በመቆየቴ መራቅህን አልወድም የተዘፈነው በዛን ጊዜ ነው። መራቅህን አልወድም የፈጠረው ነገር ለኔ ራሱ ነው አስደንጋጭ የነበረው። ትልልቅ ሰው ወጣቱ ጋር ያለው ነገር የኔን ህይወት ነው የሰራሽው አይነት ሁሉን ቤት በቃ በጣም ብዙ በቃ ያለቀሱላ የሚደውሉልኛል። እውነተኛ ነው ብሎ የሚጠይቀኝ ሰው ይበዛ ነበር እና ደስ ይላል። ደግሞም ነው በተለይ በአረብ ሀገር ቆይታ መራቅህን አልወድም ያለው ድርሻ በጣም እንትን ነው። እኔም እንግዲህ ከመራቅህን አልወድም በኋላ ዋዜን ተክልዬ መጣሁና ደግሞ እኔ ነኝ አላል የበላይ ልጅ ነኝ። የዛ ሳተና የሰመጥሩ ቆራጡ ጀግና ይሰለፍና ፈረስ ከእግረኛ እኔ ነኝ አለ ይሞክረኛ ቀበላት ደግሞ ቁጥር ሁለት እንግዲህ ምን ታይቷት እንደሆነ እኔ እንጃ። በወጣም ወይም ከሀገር ብሄድም ወጣ ገባ ነው የምለው። ረጅም ጊዜ የምቆይበት እንትን የለም። አትሂድብኝ ብላለች። እኔም የትም አልሄድም እያልኩ ነው። አትሂድብኝ አይ በመሀሉ ይወጣል እግዚአብሔር ፍቃድ። ያው ስሎ ስለሆነ ባህሉ ይለፍ ብለን ነው ትንሽ እንትን ያደረግ ነው። መራቅህን አልወድም፣ ሜድክህን አላምንም። መራቅህን አልወድም፣ ሜድክህን አላምንም። አይጨነቅ ልቤ መጓዝህ ለምኔ። አልወጣ ከቅፍህ አትራቅብኝ ካይኔ።